አምላክ እግዚአብሔር የሚጎበኛት ሀገር ናት። ከአመቱ መጀመሪያ እስከ አመቱ መጨረሻ ድረስ የአምላክ የእግዚአብሔር አይን በእርሷ ላይ ነው። ዘዳግም 11 ቁጥር 12 በኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ከሰኔ 23 ጀምሮ ስለ ሀገራችን ሰላምና አንድነት በጌታ ፊት የምንማልድበት የጾምና የጸሎት ጊዜ መታወጁ የሚታወቅ ነው። በዚህም ምክንያት በአዲስ አበባ አጥቢያ ይደረግ የነበረው መደበኛ የአምልኮ ፕሮግራም ተቋርጦ ቆይቷል። ጾም ጸሎቱ ከታወጀበት ቀን ጀምሮ ከእኛ ጋር ወደ ቤተ ክርስቲያን በመምጣትና ባላችሁበት ሆናችሁ ትጾሙና ትጸልዩ ለነበራችሁ ቅዱሳን በሙሉ እነሆ በእግዚአብሔር ምሕረት የጀመርነውን ጾምና ጸሎት በእግዚአብሔር ጊዜ ደግሞ የምንፈጽምበት የመጨረሻዎቹን ቀናት ከአርብ ነሐሴ 3 እስከ ማክሰኞ ነሐሴ 7 ለተከታታይ 5 ቀናት ቀኑን ሙሉ በአዲስ አበባ አጥቢያ አስጀምሮ ያስጨረሰንን አምላክ እያመሰገንን ጥያቄያችን የሚመለስበት ታላቅ ኮንፈረንስ ተዘጋጅቷል። ሁሉንም ቀናት ሐዋርያው እስራኤል ዳንሳ ያገለግላል። የመውጣትና የመውረስ አመታችን ብለን የጀመርነው 2011 ከመአለቁ በፊት በእነዚህ ቀናት ካለንበት የትኛውም ቀንበርና ስራት መውጣት እንዲሆንልን ሁላችሁም በአዲስ አበባ አጥቢያ እንድትገኙ ተጋብዛችኋል። The Jesus Wonderful World International Church በኢትዮጵያና ከኢትዮጵያ ውጪ ያሉ ሰዎች especially ኤርትራ ከብ ያላችሁ ሰዎች በረከታ ሰዎች በጾም ጸሎት ላይ እንደቆያችሁ አቃለሁ አስታውሳለሁ። ለብዙዎቻችሁ በስልክ ስለምጸልይ አቃለሁና የቲም ቦታ ሆናችሁ እኔ በማቀውና በማላቀው ቦታ ኮአላ ቦኩ ሆናችሁ በጾም ጸሎት የቆያችሁ ሰዎች ብትሆኑም የJW ቸርች መላ አባላት አገልጋዮች የሆናችሁ ሁላችሁ ማለት ነው በተለይ ሁኔታ የጾማችሁ እንደቆያችሁ አስታውሳለሁ። ስፔሻሊ አዲስ አበባ ባለው አጥቢያ ላይ እስከዛሬ ድረስ አምልኮም አንነበረም። እንደዚህ አንዳንድ ጸሎት አለ እንጂ አምልኮም አንነበረም። ሲንጸሊ ለሀገርም ለከተማም ለዚህ ራእይ ሲንጸሊ እንደቆየን አስታውሳለሁና አሁን ባለው ሁኔታ ታውጆ የነበረው የጾም ጸሎት 40 ቀን ያለቀ ነውና ከነሐሴ 3 ጀምሮ ነሐሴ 3 ነሐሴ 4 ነሐሴ 5 ነሐሴ 6 እና ነሐሴ 7 ማለትም አርብ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ድረስ ከጧት 2 ሰዓት እስከ ማታ 4 ሰዓት ድረስ አገለግላችኋለሁና አሁን የጾም ጸሎት ጊዜ ኦሎምፖስ ያለቀ ስለሆነ ከነሐሴ 3 ጀምሮ እስከ ነሐሴ 7 ድረስ ከአርብ እስከ እሁድ ማለት ነው እጅግ በጣም ልዩ የሆነ አስገራሚ ኮንፈረንስ እዚሁ አዲስ አበባ አጥቢያ ላይ ስለአለ ማለት ነው። በኢትዮጵያ ይሁን ከኢትዮጵያ ውጪ በሩቁ ቦታ እየጸለያችሁ የቆያችሁ ሰዎች ሁላችሁ ማለት ነው በተለይ ማለት ነው በእነዚህ በ40 ቀናት ውስጥ በደም የጸለያችሁ ሰዎች አላችሁና ከአርብ ጀምሮ የምጀምረው በዚህ አምልኮ ላይ በበረከታ ሰዎች ላይ የእግዚአብሔር ክንድ ባለ ይገለጣል። ስለዚህ ከአርብ እስከ እሁድ ባለው ኮንፈረንስ ላይ አዲስ አበባ ባለው አጥቢያ እንገናኛለን። የሰራዊት ጌታ እግዚአብሔር መልካም ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ከዛም በኋላም ይቀጥላል። ለአንድ ወር መዝራ ደግሞ ማለት ነው ኮንፈረንስ እናደርጋለን። ናሴ እስከሚያልቅ ድረስ አገለግላችኋለሁ። ድንቁ ኢየሱስ ድንቅ ያደርጋል። አዲስ አመት የሚገባው አመት አንድ ላይ ጸልየን እንጀምራለን። ማይቢ ፋጉሜ ውስጥ ወይ በጾም እናሳልፋለን ወይ በኮንፈረንስ እናሳልፋለን። እሱ ጌታ እንደመረን እናደርጋለን። ጌታ መልካም ያደርጋል። በዚህ በናሴ 3 ማለት ነው ገና እየመጣችሁ በተለይ ማለት ነው አሁን በነበረው ሁኔታ እዚህ ቸርችም ገስታውስም ለብዙ ሰዎች አሁን ጾም ጸሎት ጊዜ ጌታ ስናገር ነበርና በርካታ ሰዎች እግዚአብሔር ያደርግላችኋል። እየመጣችሁ ግን ማለት ነው የምታይ ምስክርነት እግዚአብሔር ይሄንን አድርጎልኛል እስከምትይደ በቤትሽ ይሆናል። እኔ የተማችሁ ያላችሁ ሁላችሁ እጆቻችሁ ባላችሁ ቦታ ከፈርጎ እኔ ቃል አወጣለሁ። በኢየሱስም እስከ ነሐሴ 3 ድረስ ድንጋይ ይነሳል። አሜን። በሽታው ካንቺ ይነሳል። አሜን። ጨለማው ይወገዳል። አሜን። መዝገቡ ይዘጋል። አሜን። አዲስ ክብር ይሆናል። አሜን። የምስራች ተሰሚያለሽ። ከሩቅና ከቅርብ መጥፎ ዜና አይደወልም። አዲስ ዜና ይደወላል። ቅዠት ሐዘን አያገኛቸውም። የትላንትና ህይወት የሚያሰሳ ክብር ያገኛቸዋል። ስለዚህ እንደቀላሉ ማለፍ ይወርላቸዋል። ከሐዘን ከችግር ከበሽታ ጋር ወደ አዲሱ ዓመት አንሻገርም። በእነዚህ ቀናት እንልፍ ማለት ይሆናል። የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ድንቁ ኢየሱስ ድንቅ ያደርጋል።